ክብራን አድማጮቻችን ትዳር ጥሩ ነው ትዳር ጥሩ ነው ሚሊዮን ሙዚቃ ተከታትለን ተመልሰናል። ይህ አብሮነት ፕሮግራማችን ነው። ዛሬ በትዳር ብዙ ጊዜ ብዙ ዘመንን ያስቆጠሩ አሪያ ሊሆኑ የሚችሉ እንግዶቻችንን ይዘን ቀርበናል። እንግዶቻችን ስቱዲዮ ተገኝተዋል። እጅግ በጣም እናመሰግናለን። እንኳን ደህና መጣችሁ። አይደለም አይደለም፣ አይታይም እኮ ምንድን ነው እንደዚህ ተባባችሁ። እንኳን ደህና ቆየን ማለት ነው ያለባችሁ። እንኳን ደህና ቆየን፣ እናመሰግናለን። ምንም አይደል፣ ምንም አይደል። አድማጮች እንግዶቻችን እንግዲህ ምን ያህል አመት እንደቆዩና የቆዩበትን ጥበብ ያስረዱናል። በትዳር ብዙ አመት ስለቆያችሁ ምንድን ነው ይሄ አብሮ የመቆየት ሚስጥራችሁ ምንድን ነው? በትዳራችን ደስተኞች አይደለንም፣ ሁሌ ነው የምንጣለው። ይኸውልህ እኔ ወንድም ሂጂ ብረሪ ብረሪ ጥፊ ነው የሚለው። በጣም ደስ ይላል አድማጮቻችን፣ እጅግ በጣም ደስ ይላል። ቆየት ብለን ብረሪ ሂጂ ጥፊ የሚለውን ሙዚቃ እንጋብዛችሁ ይሆናል። እስቲ ስለ አብሮነታችሁ እስቲ አስረዱ። ምንድን ነው እሱ? ሁለታችንም ነን መለያየት የምንፈልገው። ዋናው አለመለያየታችሁ ነው፣ ዋናው በአብሮነት መቆየታችሁ ነው። መቼም ያው ሰው አብሮ ሲኖር መጋጨቱ አይቀርም፣ እንኳን ሰውና እግርና እግር ይጋጫል። ግን እስካሁን ድረስ አላችሁ አብራችሁ የመቆየታችሁ ሚስጥር? የማንለያይበት አንድ ትልቅ ምክንያት ስላለን ነው የማንለያየው። በጣም ደስ ይላል። ዋናው ምክንያት መኖሩ ነው። ያው ፍቅር ነው አይደለ? እንጥፍጣፊ ፍቅር የለም። ፍቅር አይደለም ያቆየ። ገባኝ ገባኝ። ያው መተሳሰብ ነዋ። እንደሱም አይደለም። ውይ ረስቼው ነው። ዋናው የመቆየታችሁ ሚስጥር ልጅ ነዋ። ልጅ ማሰሪያ ልጅ ገመዱ ይባላል። አልወለድንም። አንተ ምንድን ነው በገዛ ፕሮግራም ያፋፊ የምትለኝ? እንግዲህ ምንድን ነው ከተጋባን ቆይተናል፣ ልንፋታ ካሰብንም ቆይተናል። ግን እስካሁን በእሷ ምክንያት ነው ሳንፋታ የቆየነው። እኔ አልገምትም። ሰው ቀጥል። ስንጋባ ከገዛናቸው እቃዎች መሀል አንድ ማንኪያ ጎሏል። እና እቃ ስታጥብ ከቃጣል ጋር ተደፍቶ ነዋ። ይድፋሽ። በአንቺን ዝላልነት ነው እንጂ እስካሁን መቆየት አልነበረብንም። አያገባኝም። እኔ የራሴን ድርሻ 8 ማንኪያ ይዤ እሄዳለሁ። እኔም የጎደለ ማንኪያ ተካፍዬ አልሄድም። 15ቱን ማንኪያ ለሁለት እንካፈላታለን። 15 ለሁለት 7 7 ይደርሳል። ከአንድ ቀሪ ጋር ታዲያ ምን ይሻላል? ወይ እኔ አንድ ማንኪያ ልግዛላችሁና 8 8 ተካፍላችሁ ትለያያላችሁ። ምን እያልክ ነው አንተ? ምን ልታለያየ ነው እንዴ? ጠራ። ምን አይነቱ ሰው ነህ? ምን አይነቱ ሟርተኛ ነህ እባክህ። እዚህ ለምን መጣህ? አንተ ነህ ይዘኝ የመጣኸው? እዛው ማንኪያችንን ብንፈልግ ይሻል ነበር። አንቺ ዝም ብለሽ ነው ማለት። ክቡራን አድማጮቻችን አብሮነት እየቀጠለ ነው። ሂጂ ጥፊ ብረር ይለኛል የሚለው ሙዚቃ እንመለሳለን፣ ሰምተን እንመጣለን። አብሮነት ይቀጥላል። ጉድ ለዚህ እንዴ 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 ሩቴ ወይ እንዴ እዚህ ቤት ስንት ማንኪያ አለን? ምን ነው ለምን ፈለግከው? እፈልገው ነው ለህይወት ጉዳይ። በላሁን ቀልዱን ተውና ናና ስራ ግዜ ድ መጀመሪያ መልሽልኝ እንጂ ምን ሆኗል ሰውየው? ምን ሆነ ነው እንዴ? እኔማ ኮራ ኮራ ያለውን ቲቪ ሶፋ ፍሪጅ እላለሁ። ለካ ዋናው ማንኪያ ነው። ምክንያቱም እነኚህ የትም አይሄዱም አይጠፉም። ማንኪያ ነው የሚጠፋው ለካ። ምን ፈልገህ ነው በስዬ? ማንኪያ ስንት ማንኪያ እንዳለን ፈልጌው ነው። ለምን ፈለግከው? ለፍቺ ፈልጌው ነው። ምን ብንፋታ ስንት ስንት ማንኪያ ይደርሰናል የሚለውን ለማወቅ ነው። ብንፋታ ምን ፈልገህ ነው በስንቱ? ተይ እንጂ እንዴ ማንኪያን የማወቅ መብት የለኝም እንዴ? ጥሩ አንዳንዴ ሚስቶች ብልሆች ናቸው የሚባለው ለሄሮቴ አይሰራም። አሁን ጠዋት የመጡት ባልና ሚስቶች መለያየት አቅቷቸው እኮ አይደለም። ሚስትም ማንኪያው ጠፍቶባት አይደለም፣ እመኔ። ቢጠፋባትም መተካት ከብዷት አይደለም። ለባልየውም ማንኪያው ያን ያህል ጉዳይ ሆኖ አይደለም፣ ግን እንዲሁ ለፍቅራቸው ሰበብ ለመስጠት ነው። ሄሮቴ ያደረገችውን ግን ተመልከት። ደስ ያለህን ማንኪያ መርጠው ሰች። አይደለም ሹካ አስፈልግም። ምን ነው
ማድረግ ምንም አልፈልግም። ደስ ያለን መርጣው። ዋናው ሹክ ይኸውልሽ፣ ዋናው ማንኪያ ነው። ሹካር ለ ሹካ ምን ያደርጋል? እኔ ስለዚህ ነው ፈልኩት። ይሄው ደስ ያለን መርጣ የኔ ነው የምትለው ነው። ለማውሰድ እኮ አይደለም ሂሩቴ፣ እኔ ለማወቅ ፈልጌ እኮ። ምን ያረግልሃል? የገዛውትን ማንኪያ ማወቅ የለብኝም? አንተ ማንኪያ በህይወት ገዝተህ ታውቃለህ? ወንድ ላጤ ያለ በምንድን ነበር የምታማስለው? ያኔ በእንትኗ በስክሪፕት ወቀፉ። ታዲያ ምግብን ያህል ነገር በእንጨት ታማስያለሽ? ማንኪያ እንኳን የምታውቀው በእኔ ነው። ተይ ተይ፣ ቤተሰቦቼንማ እንዳትናገሪብኝ። ቤታችንን የሞላው የራሻ ማንኪያ ነው። ይሄን ቁም ነገር አድርገሽ ወይ? እሺ ይኸው ደስ ያለህን የምትፈልገውን መርጠው ውሰድ። እኔ ለመውሰድ እኮ አይደለም ሂሩቴ፣ ለማወቅ ፈልጌ እኮ ነው። አወቅ። ይኸው ወስ ውሰድ። ለምን ትቆጫለሽ? አልተቆጣሁም። ይኸው ተቆጣሽ እኮ። ከዚህ በላይ መቆጣ? ይኸውልሽ እኔም ተቆጣሁ። ማንኪያ መጥፎ ነው ማለት ነው ሂሩቴ። እሺ ረጋ በይ አንቺ። እሺ አሁን ተወኝ። በቃ ተወኝ። እንዴት አይደለም ለማ? ይኸውልሽ ተወኝ አልኩ። አይደለም ክፉ ነገር እኮ አስቤ በገዛ እጄ እንግዲህ ዛሬ ቀኑን ሙሉ ተረጅኝ ስንውል ነው። ሂሩቴ እባክሽ ተረጅኝ። ሂሩቴ ለምን አትረጅኝ? ምን መሰለህ፣ በስዬ እቃ ግዢ ላይ ጥሩ አይደለም። አንድ ጊዜ ምን አረገ መሰለህ፣ ለስራ ፊልድ ወጥቶ ብረት ድስት ገዝቶ መጣ። ብልጭልጭልጭልጭ ያለ ብረት ድስት ስታየው እኮ መልኩ ያምራል፣ ግን ደግሞ አንድም ቀን ተጠቅመንበት አናውቅም። ስስ ብረት ድስት ምን ልበል፣ ውሃውን ሊያሳርራል። ሌላውን ተው ሌላውን ብረት ድስት ትልቅ ነገር ነው አይደለ? ማንኪያ እንኳን መግዛት አይችልም። በሴ ጠጧ ይዘን ይዘን ይዘን። ምነው አንተ አትጠጣም እንዴ? አይ አይጠጣም። ለምን? አላገባማ። ያገባ ብቻ ነው እንዴ የሚጠጣው? አዎና፣ ያገባ እኮ ነው ቶሎ መሞት የሚፈልገው። እንዴት እንደሚጠጣው ተመልከት። ቢጫ ያደረገው አራር ይጠጣዋል። ቶሎ መሞት የሚፈልግ እንደ አገውታላ የለበሰው እንኳን ተስፋ ነው ቢጫ። ኧረ እኔ በኋላ አንድ ነገር እንዳይሆንብህ ኧረ በቃ በለው። እኔ ምን አገባኝ እንዴ? የሰራተኛ ደሞዝ ደርሶብኝ ዝም ብለህ ጠጣ አባቴ። ጠጡ፣ ተጫወቱ። መከረኛ ሚስት አለችው። ይኸው ግብግብ የምታደርግ ጥብስ የምታደርግ ይኸው፣ ቶሎ ጠጥቶ ለመግባት ነው የሚጣደፈው። ተመልከት። ቆይ ትዳር እስር ቤት ነው የሚባለው እውነት ነው እንዴ? ጓንታናሞ ነው ጓንታናሞ። እዚህ አስብበት። አንድ ሳምንት ቀርቶኝ ምኑን አስብበታል? ቢሆንም ጊዜ አለ። አሁንም አንድ ሳምንት ቀርቶ ማምሻ እድሜ በሆነበት ዘመን አንድ ሳምንት ምናምን አት አስብበት። ወስኛል። ወስናል? አዎ። ስሜ ደብል ጂ እንቅዳለ እንዲ አ በቃ ወስናል አይደል? አዎ። ቢሆንም ግን ያው በቃ በወደ ብርጭቆ አምጣለት። አንተም ጋር ትዳር እስር ቤት ነው? አረ የለም፣ እኔ ጋ እስር ቤት ምናምን የሚል ነገር የለም። እኛ ጋ በመከባበር በመፈቃቀር ገፋ ሲልም እባክሽ ተረጅ አንዴ ለምናሰልኝም ተረጅ፣ አንዳንዴ ደግሞ ይቅርታ በመጠየቅ ተረጅ በማለት ይኸው አለን። መቼም በሰላም ፍቅር ማን ነው ይሄ እንትን ትዳር እንደሚለው አይደለም። ፍቅር መከባበር፣ እሺ፣ መዋደድ፣ አንተ ደስ የሚልህን ነገር እሷ እንድታከብርልህ ማድረግ፣ አንተ ደስ የሚልህን ነገር እሷን ደስ የማይላት የሚደብራት ከሆነ እርግፍ አድርገህ መተው። እንደዚህ እያለ በሰላም ነው። ኧረ በሴ፣ ኧረ በሴ ተው እንጂ እንዴ! እያወቀን ለምንድን ነው የምትሰክሰን? ምንድን ነው መሰከስ? ፍላጎቴን የምታሟላልኝ ሚስት አለችኝ ማለት መሰከስ ነው እንዴ? ቆይ እየጠጣህ አምሽተህ ቆይተህ ስትገባ ምንም አትልህም ሚስትህ ሂሩቴ? ኧረ ምን በዛው ባድር፣ አሁን በዚሁ ዛሬ ባድር ጉዳዩ አይደለም። ግን በጣም ትናፍቀኛለች እንጂ ችግር የለውም ሂሩቴ። ድንጋይ ማለት ነው መሬት መሬት ማለት ነው። እድለኛል በጣም በጣም አመስግኝም አልጨርስ። እንደው የእኔ አይነቱ ይቅናህ ነው የምልህ ሂሩቴ። አኑርልኝ ሄሎ ሄሎ፣ ሂሩቴ ወይ? ዝናቡ ይዞኝ እኮ ነው። አይደለም አይደለም፣ ይሄ የእውነተኛው የሚዘንበው ዝናብ እንትን ነው።
እዚህ ረግጧል እንዴ? እንጃ እንዴት እንደሆነ። እሺ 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 በቃ መጣ መጣ ይሉት። እሺ ያው ተነሳው በቃ ያባራልኝና እሺ መጣ መጣ። እናንተ መሽቶ የለም እንዴ? ዝኔ ዝኔ እባክህ ደጋግመንና እንይት። ምንድን ነው የሚያስቀ? ምንም አይ ደብሽኝ ነው ታለት ነው። አይ እንዴ በቃ ነዲ በስብሰ የለ እንዴ? ኧረ እንደውም ተርፍ ያለው ወጨፈው ነው ያገኘ። ወጨፈው ውሽንፍር ውሽንፍር ነው ያገኘ። በበጋ ዝናብ መዝነብ ጀምሮ ነው የዘነበ መሰለኝ። ምን በጋ አለ ብለሽ ነው ዘንድሮ የሚያስተማ? ምን በጋ አለ ብለሽ ነው? እሺ ጥሩ ሂሩቴ፣ ኧረ ተይ፣ ኧረ ተይ፣ ኧረ ተይ፣ ግድ የለሽም ተረጅኝ። ሂሩቴ ምን አለ ብትረጅኝ? ተይ እኔ አነጥፈዋለሁ። እሺ ደስ ካለሽ አንጥፊ። ፈልገሽ ነው ሂሩቴ? እሺ ጥሩ። ኧረ ተይ ተረጅኝ ሂሩቴ፣ ኧረ ተይ ተረጅኝ። ኩሽ ሙሉ እዚህ ሰፈር ሰርግ አለ፣ ለዛ ነው ማንም የለም። ይገርምሻል፣ እዚህ ሰፈር ይህን ሰርግ መጠራት ትተዋል። አጋጣሚው ጥሩ ነው። አሁን የፈለግነውን ነገር በነፃነት ማውራት እንችላለን። አዎ አዎ፣ እንዴ እንችላለን። ስለምን እናውራ? ስለ እኔ ማወቅ የምትፈልገውን የፈለግኩትን ነገር ጠይቀኝ። የፈለግኩትን? አዎ ጠይቀኝ። ማለት ምንም ሳልፈራ ሳላፍር? እንዴ ችግር የለውም ብለህ ጠይቀኝ። እሺ የጸጋዬ ቤት የቀለም ምጣኔ ስንት ነው? የጸጋዬ ቤት የቀለም ምጣኔው ስንት ነው? ትት በያ እንዴ እኔ ስለ ግጥም ምን አውቃለሁ? እንዴት አታውቂም? እኔ ደግሞ ከመጀመሩ ነው ስለ ግጥም ማውቀው። እና ቅድም ከሰው መንጋ ንገንጠል ያለው ማን ነው? አንቺ አይደለሽ ነው? እና ያ ግጥም የማን ግጥም ነው? እንዴ የምን ግጥሙ ላይ? እኔ ስለ እኔ ማወቅ የምትፈልገው ነገር ካለ ጠይቀኝ አልኩህ እንጂ ስለ ግጥም ጠይቀኝ ብያለሁ። እንዴ ለስነ ጽሁፍ ያለሽ ነገር ስለ ማንነትሽ በግልጽ ይናገራል። አይደለም እኔ እንድትጠይቀኝ የምፈልገው ስለምወደው የቀለም አይነት፣ ስለምወደው ሙዚቃ። በቃ እሺ እኔ ልጠይቅ፣ አንተ የምትወደው የምግብ አይነት ምን አይነት ነው? ቤት ያፈራው? አይደለም የሆነ ብበላው ብለህ የምትመኘው ምግብ ስታዩ ምናምን በጣም ደስ የሚል ሰው ሲበላ ምናምን እንደዚህ ምራቅ ምናምን የሚያመጣው ምግብ ምንድን ነው? ዳቦ በሻይ። እንዴ ዳቦ በሻይማ ሁሌ አይደለ እንዴ የምትበላው? እኮ ስለምወደው ነው ሁሌ የምበላው። እንደምን አላችሁ? እንዴት ናችሁ? ገባ ሰላም ናችሁ? እሺ እሺ የማንች ቆንጆ ልጅ ሙልቀናታ? ሙልቀን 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 ያው እንዴት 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 ምን ነው አንቺ ራስሽ ምን ነው ሙሌ መስተፋቅር ያረበ ጭራሽ እንዴ
አስገድዶሽ ነው? አንተ ለምን አስገድደኛል? እኛም እንዳንተ መጀመሪያ ገረሙን ነበር። የኔ ልጅ እያለ ሙሉቀን ጓደኛ አዘ? ምን ማለት ነው? የኔ ልጅ ካንተ በምን ያንሳል? ቁመናውስ ባለ ስፖርተኛ እኮ ነው የኔ ልጅ። መልክ ብቻ እውቀቱስ ብትል ሁለተኛውን ድግሪ እየሰራ አይደለም እንዳሁን ያለው? ምን ያደርጋል እውቀትና መልክ ብቻ። የሚከፈለውስ ደሞዝ ቀላል ነው እንዴ? አንተ ጠልፈና እንዴ አመጣህ? ጠልፈና ወይ አመጣህ? አንቺ አስገድዶሻል እሱ እንዴ? ኧረ አላስገደደኝም። እንወጣ ስንል ነው የመጣችሁት? እንወጣ ስንል አይደለም እንዴ ሙሉ? እንወጣ ስንል ነው የመጣችሁት? አይ ሙሉ አንበሳው ሰርጉን አፍጥሙት እንግዲህ። አይ ኧረ ሊበላ እንዴ? ወዴት? እንደው ምን አይነት ፍጥረቶች ናችሁ? እንደው እናመሰግናለን የለ ተመችቶናል የለ እንደው ዝም ብላችሁ እንዳንበጣ በልታችሁ ገብታችሁ ልተኙ ነው እንዴ? ወይ መመቸት፣ እኔ ብቻ ነው እንደው ልን እያመመኝ ነው። የማታውቀው ምግብ በልተኗ። እኔ ፍርፍር ነበር ላዝላችሁ የነበረው። የነዚህ አይነት ብለህ ተንገብግበህ ያዘዝከው አንተ አይደለም? ቻለዋ። እኔም ትንሽ ሊያመኝ የፈለገ ነው፣ እያቅለሸልሽ ነው። የማታውቂው ምግብ ስለበላሽ ነው። ስትለምጂ ይተውሻል። በኋላ እማ በሌለችበት እንዳያመንና ጉዳችን እንዳይፈል። እሷ ባትኖር እኔ ማስታመም አልችልም። አሁን ሂድ ግባ እናተኛ። እያመመኝ እኔን አይዞህ። እኔን አልኩህ አይደል እንዴ? እንዴ እንደዚህ በቀላሉ በሽታ ማስተላለፍ ይቻላል እንዴ? ቢቻል ደስ ሊልህ። የእናቱ ልጅ አሁን መድኃኒት አመጣላችኋለሁ፣ ትውጣላችሁ። እንዴ ሐኪም ያላዘዘልን ምንም አንጥም። ቀበጥ ቁንጣን ያዘኝ ብላችሁ ሆስፒታል ልትሄዱ ያምራችኋል። ስንት እንደ ተራበ ባወቃችሁ። እንደዚህ ከምንታማ ባንበላ ይሻላል። አይሄሩት ምን አለ ልጆቹን እንኳን ይዛልኝ ብትሄድ። ሄኒ ጭራሽ ቲቪ ታለ ረፍዷል እኮ። ኦ ጎበዞች ተነሳችሁ፣ ኑ ቁጭ በሉ። ምን የመሰለች ፍርፍር ሰርቼላችኋለሁ። ምሳችሁን ደግሞ ከትላንትናዋ ቤት ቴካዊ አሳስርላችኋለሁ። አለቀ፣ ቁጭ በሉ። አረ ረፍዷል፣ እኛ እንወጣለን። ሄኖክ አትን ይሳታል። አሁን ይደርሳል። አላቆየውም። ሼፍ በስንቱ ልትሉኝ ትችላላችሁ። አንድ ማንኪያ ቅቤ ጣል አደርግባታለሁ። ያው እኔ ቅቤ ስለምወድ ሁለት ማንኪያ እናደርገዋለን። አይዟችሁ፣ ውጭ ወጥተን እንበላለን። እኔ እያቅለሸልሽ ነው። እኔም አልቻልኩም። ደደሪ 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 ደራራ ደደሪ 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 ደደራራ። እዚህ ቤት መተኛት አይቻልም? አይቻልም መተኛት? እነው ከማየ ጋር ትጣላችሁ እንዴ? እኔ የምልሽ ዙፋንዬ፣ ይሄ ልጅሽ በህፃንነቱ ከእጅሽ አምልጦ በጭንቅላት ወድቆ ነበር ነው? እንዴት ነሽ ሩቴ? ደህና ነሽ? ጭንቅላቴ ምን ሆነ? ደግሞ በጠዋት እንዲህ ብትሆነም ሆነ ወዴት ለመሄድ ነው? አሰው ከሙሉ ጋር ዛሬ ለብቻችን ምርጥ ጊዜ ለማሳለፍ ተቀጣጥረናል። የምታዝናናበት ገንዘብ አለ? ከየት አመጣለሁ? እና እንዴት ነው የምታዝናናት? በፀሐይ መንገድ ለመንገድ ይዛት በመዞር ነው የምታዝናናት? ጥላጥለው። እሺ ይሩቴ፣ ደህና ነሽ አንቺ? የምለው ልጅቷ ግን የሚመክራት ዘመድ የላትም። እኛ ደህና ነን። ሰላም ትላቸዋለች ይሩቴ። አይ ይሩቴ፣
ልጆቹን በአግባቡ ያሳድጋሉይ ይብለሽ ቀድሞ ነበር ይሄን ነገር ከማግባትሽ በፊት ማሰብ። አዎ የራስሽን ጉድ አስቀምጠሽ ስለሰጠው ተናገር ያለሽ ሄሩት የደህናዋይ። እሺ ሰላማን በሉኔም ከሙሉዬ ጋር ጥላጥላውን ይልቁ አንተ የሽታ አትቀባላልኩም ወዴት ይሄድክን አትቀባላልኩም። ለምኑ ልብስ የለውም ቸገን ያባብላል የሚለው ትረት ስጋ ለብሶ ለቂጡ ልብሱን ጥለ ተረቱን ያዝ አፈሪ። ሂሩቴ ስለ ልጆቹ በጣም እየተጨነቀች ነው። እስቲ አንዴ ደረስ ብዬ ልምጣ። መጀመሪያ ለበስንቱ ደውይለት ለበስልክ አዘጋጁ። ምንድነው እንደ መርዶ ነገር ይበለለት መሄድ። ይሄ አንቺ ቀደሚ ያስ ማን ቀደሚ አንዳቹ የራሰበት አንቺ ቀደሚ እንዴ በዚህ አይዞሽ አይዞሽ አይዞ ጉሮሮ እንዳያምቀስ እያልክ አይ ቆይ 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 ያዛርገው ኧረ ቀስ በይ ያዝ እያረጋችሁት ቆይ እንዴ እሺ እሺ ቆይ ቆይ ሃሎ ሃሎ በስንቱ እንዴት ነው የቸገራችሁ ነገር አለ? አረ ምንም አልቸገረንም። አረ ምንም አትሉ? አዎ ለነገሩ ትላልቅ ልጆች ናቸው አያስቸግሩም። አዎ ምንም አያስቸግሩም። አረ መሞታችን እኔማ መጥቼ ላያቸው ነበር። አረ አስፈልግም አይድከሙ። እሺ በል እንግዲህ የሚያስፈልግህ ነገር ካለ ደውልልኝ አለበለዚያ ይዛቸው ነው። አረ ምንም ችግር የለውም አይቸገሩ። እሺ አሁንም አለ እኔ ቻልኩ ማን ማን ባለ እሺ ቆያሽ አንቺ በቃ አይዞ በቃ ሆስፒታል እንሂድ። አሎንም ሆስፒታል አጠፋው በሴ ወደደች ነይ ልዘለሻ ልዘለሽ። አዎ ለምን ነው ታዝለኝ? መታዘል አይደል እንዴ ፈለክሽው? መታዘል ፈልጋለሁ አላልኩ? ግን አንተ ደስ ካለሽ ቆይ የድረስ ነው መወስድሽ? ነይችን ጥግጥጓን ወስደው ወደ አልጋው ላይ ብትመልሰኝ ቻለ። ቤቱ ሰፊ ቢሆን ጥሩ ነበር። አይሽ ረጅም መንገድ እንዳዝልሽ። ይሄ ቤት ጠበብ አይደል? ስንገባ ግን እኮ እንደዚህ አልነበረ። ሰፊ ቤት ሳያስፈልገን አይቀርም። ቤት መግዛትም መገንባትም ከባድ ሆነ አብሲ። እንቺ ነሽ ከቤት ጋር ሙትዩ? የቤት ነገር ከባድ ነው። ምንድነው አናቴ ላይ ቆምሽ? ድታዝለኝ ነበር አይደል? አዎ በይ ነይ ቼ። አፎ እንጂ ቅድም ወፈርኩ ነው ያልሽኝ? የውለት ወፍረሻል እንዴ? ወፈርኩ እንዴ? አይ አድርገውና ብትወፍሪ ብትከብጂኝስ? እንደውም አንድ ነገር ልንገርህ አልፈልግም። ምኑ ነው የማትፈልጊው? መታዘሉን አልፈልግም። ለብረም አትፈልጊው? በቃ መጀመሪያም አልፈልግም ነበር። አንተ ነህ በግድ ልዘልሽ ያልከኝ። ታዲያ ቅድም ምንድን ነው ያልሽኝ? ምንም አላልኩም በሴ። ልጆቹ በጣም ደስ ይላሉ ነው ያልኩት። ልጆቹ ደስ ይላሉ ብቻ ነው ያልሽው? በጣም ነው ደስ የሚሉት። እኛስ? እኛ ምን እኛ ደስ እንላለን እንዴ? ማለት ነው ማለት
ለሚያን ሰው ነው ወይስ ለሚያን ሰው ደስ አንልም እንዴ? አንተ ምን ይስማል? ደስ ምን ይመስላል? እንጃ ጀም የሚያን ሰው ምን ያስብ ይሆን? በመስኮት ለሚያን ሰው? አይ በመስኮት አራ እንደውም በመስኮት እንኳን አላዩ እንዴው እንዴው ዝም ብሎ በባዶ ሳይው በባዶ ሳይው ሳምሪ ሳምሪ ምን አለች? አይ በስንቱን ዝም ብሎ ሲያዩት ፌዘኛ ይመስላል። ፌዘኛ እሷን ያለችው ሳምሪ ነው ያለችው። ዝም ብዬ በስንቱን ሳየው የሱ ፌዘኝነት አንቺ ቁም ነገረኝነት አብሮ አይሄድም አለች። አረ ተይ ተይ ሳምሪ እንደዛ አይደለም ስላት አይ እሱ ፌዘኛ ነው አለች ሳምሪ። አብሮ አይሄድም ማለት የት ነው ምን ሄደው አብሮ ሳምሪ ማለት ነው። ፌዘኛ ፌዝ አብሮ ማይሄዱ ነገሮች ደግሞ ሲታዩ ደስ አይሉ ሳምሪ አለች። እኔ አይደለም ፌዘኛ ፌዝ ቁም ነገረኝነቶ በሳምሪ አስተያየት ላይ የርሶ አመለካከት ምንድን ነው ቢያጋሩ? ፌዘኝነት ማለት ይሄ ነው። እሺ በጣም ይቅርታ ይቅርታ ሂሩቴ፣ ወይ ጣልቃ እየገባብኝ እኮ ነው። አንተ መቼም አትለወጥ። ወዴ ነው የምለወጠው? ፌዘኛ ነህ። ፌዘኛ? አዎ ፌዘኛ። ፌዝ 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 እንዴ ፌዝ እምነት ማለትም ሊሆን ይችላል እኮ በእንግሊዘኛ ካሰብን። ፌዘኛ እምነተኛ፣ ሁለቱን ቋንቋዎች አንድ ላይ ካረግናቸው ስለዚህ እምነተኛ ነኝ ማለት ነው። እኔ እምነተኛ። እስቲ ዘርበት ከፊቴ። ታዲያ ለምን ትቆጫለሽ? ቆይ አሁን በመስኮት የሚያይን ሰው አቤት ባሏን ስትወደው ስታከብረው እንዴት የሚያስቀኑ ባልና ሚስት ናቸው። በተለይ ሚስትየው እንዴት ነው ባሏን የምትገፈትረው? እንዴት አድርጋ ነው የገፋችው? ምን አይነት የተባረከች ገፊ ሚስት ነው ያለው የሚሉ መስልሻል? ንገሪኛ፣ ለምን ዝምት ያለሽ? ቆይ አንተ የኔ ቁጣ ብቻ ነው የሚታይ? ያንተስ ፌዘኝነት? አንቺ ሴኔ ፌዘኝነት ብቻ ነው እንዴ የሚታይሽ? ያሁን በሌለብኝ እኔ ፌዘኛ ፌዘኝነት በተፈጥሮ ወይም የለ ያንቺስ ግትርነት? ግትርነት በስንቱ እኔን ግትር እኮ እኔ ሂሩት ግትር እኮ ግትር አልሽ እኮ ሂሩት። እሺ ጥሩ፣ ግዴ ለምን ግትር ልሁን? በዓላማዬ ስለምጸና ነው። ያንተስ ከኔ ጋር ፉክክር ምን ይሉታል? ማን ነው እኔ ከአንቺ ጋር ምፎካከር? አረ ሂሩት፣ እኔ በስንቱ ከአንቺ ጋር ልፎካከር? ረታስ አንቺ አይደለሽ እንዴ ገና ለገና ይሸለም ነው ብለሽ በሌሊት ቀጥ አድርገሽ የምታሳድረኝ ንግግሬን እንኳን እንዳልጽፍበት እኔ ከአንቺ ጋር። ያንቺስ ከአንተ በላይ ካልሆንኩ ባይ ነው? እኔ ሂሩት ከአንተ በላይ ልሆን ምለው? ኧረ በእናትህ ተወኝ፣ አታስቅ። ያንተስ ኃላፊነትን በአግባቡ አለመወጣት? ያንቺስ ግብዝነት? በስንቱ እኔን ግብዝ፣ እኔን ሂሩትን ግብዝ። እሺ ጥሩ ታይ አልኩ። አልሰማልሽ እንግዲህ ምን ላድርግ? ግብዝነት ግን ምን ማለት ነው? ከባድ ቃል ተጠቀምኩብሽ አይደል? ጥሩ ከባድ ቃል መመራረት ተጀማመረ። ጥሩ ጥሩ። ያንተስ ስንፍና? ሰነፍ አታውቂም። ከባድ ቃል አታውቂም። ሰነፍ በጣም ቀላል ቃል። ያንተስ ዘልዝ ማን ነው? ንዝላልነት? ንዝላል? እኔ ንዝህላል? እንቲ ንዝህል? ያንቺስ እኔ ቃል አጨርሻለሁ መሰለኝ። በቃ አንቺ ቀጥይ፣ እድሉን ተጠቀሚበት። ሌላ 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 በቃ እነዚህ ብቻ ናቸው እንዴ አንተ መጥፎ ቃል መግለጫዎች? አነሱብሽ? በጣም ብዙ ቃል ያለ ይመስለኝ ነበር። እኔም እንደዛ ነበር የሚመስለኝ። እና ለሚያይን ሰው ደስ አንልም?
ይሄን ከመመለስ በተኛ ነው የሚሻለኝ። አንዳንድ የጋዜጠኝነት ከጥያቄዎች ጋር ያለ ተሰስር ለዚህ ይጠቅማል። መልስ ፍለጋ ከመባዘን ይልቅ ጥያቄው ላይ ማነጣጥር አንዳንድ ጊዜ መፍቴ ነው። አንዳንድ ጥያቄዎች ግን ልክ አይደሉ። ይሄ ለሰዎች ስንታይ ምንን መስላለን የሚለው አይነት ጥያቄ ከኔ መጣብኝ። በዚህ በመስኮት ሾልኮ የገባ ጥያቄ ነው። ይሄን መስኮት ባልደፍ ነው እኔ በስንቱ አይደለሁ። ጥያቄው ራሱ ልክ አይመስልኝም። ደክሞኛል። ስማኔም ደክሞኛል። ግን ታዲያ ከደከ መግባና ተኛ። እኔ ግን ደስ ትይኛለሽ። ከአስራ አራት ዓመት በኋላም ደስ ትይኛለሽ። ዋናው ነገር እሱ መሰለኝ። ቸም ለሌላ ሰው ደስ ብሎ ለመታየት አዝዬሽ ደረጃ ለደረጃ መንከራተት ያለብኝ አይመስለኝም። ግን ቅድም ከዘረዘርካቸው ደካማ ጎኖች ጭምር ደስ ይላል። አረ ካልዘረዘርኳቸውም ጭምር በስዬ ያደግኩት ሁሌም ልክ ነሽ፣ አንደኛ ነሽ እየተባልኩ ነው። ግትር ወይ ኃይለኛ በመስል አትፍረድብኝ፣ ቅር አይበልህ። አንተ ፊት ሳላስመስል ወይ በስንቱ ምን ይለኛል ብዬ ሳላስብ እውነተኛ ባህሪን ስለምኖር ነው ይህንን ጸባይን ያየህብኝ። ስለማምን ነው እንዲህ መሆንብህ። ከእነዚህ ባህሪዎች የጭምር ስላዘልከኝ በጣም ነው ማመሰግነው። ረና ያላዘልኩሽም ይሩቴ ተው ነው አደለ። አንተ ደግሞ በስዬ ደግሞ ዘይበይ ንግግር ይግባህ እንጂ እንዴ ንግግር ስትይ ለካ ንግግር ያልጨረስኩ አባቴ ብዬ ልጀምረው። በእናትሽ ከአንዳንድ ስኬታማ ወንድ ጀርባ ልበለው ወይስ እናንተ ያበሻ ልጆች? ይህ ሽልማት ምርጥ በሚል ስያሜ በዚህ ድርጅታችን ውስጥ ቢደረግም የተሸለመ ሁሉ የእውነትም ምርጥና እንከን አልባ ነው ማለት አይደለም። ምርጥ ሳልሆን የተሸለምኳቸው ሽልማቶች ብዙ ናቸው። ከነዚህ ውስጥ ሂሩት ባለቤቴ አንዷ ናት። ከነንከኔ ነው የተሸለምኳት። ከነንከኗ ነው የተቀበልኳት። ሰውም የሚያይን ከነንከናችን ነው። እንከን ምንድን ነው ያነበብኩ ያለሁት? የሽልማት ንግግር ያዘጋጀው መስሎኝ ነበር። ለማንኛውም ይቀመጥ። ተሸውደናል፣ ተሸውደናል። ለካ እግሯ ተሰብሮ ነው ያዘላት። እንዴት አላየንም? ታዲያስ ፍቅሩ ሊገልጽላት ነው ምናምን ስትይ አልነበረም? እንዴት ተነሽ ተነሽ በእናትሽ። ይኸው ዛሬ በምን ተሰበርኩ እንዳት። ይኸውስ እንዴ ይኸውልሽ፣ እንዳነካይም በቃ። የቀኝ እግሯ ነው እንዴ? አይ የግራውም ሊሆን ይችላል። አይ የቀኝ ነው። አንተ ሰውዬ ተወኝ ብዬሃለሁ። አንቺ እኮ ነው በኋላ እንዳይፈጽምሽ ብዬ ነው። በቃ እሺ፣ ውጣ ውጣ። አንቺ ብዬ እኮ ነው ሄሮቴ። ወይ ጉድ!